ይሰጥሻለሁ። በዚህ ምድር እንዳለማሽ ሁሉ ከእንግዲህ በኋላ ጣዖት አያመልክም። ጣዖት አያመልክም። የሞተን አያመልክም። ኢየሱስ ብቻውን ጌታ ነው። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ በሽተኞችን እየፈወሰ ኢየሱስ ሰጥቶን ሄዷል አደራ። ተነስተን ዛሬ ወንጌል እንስራ። በወንጌል አላፍርም፣ በወንጌል በወንጌል አላፍርም። በወንጌል ያድናል ብዬ እናገራለሁ። ገጠር ከተማ እሰብከዋለሁ። እኔስ በወንጌል እንዴት ታፍራለሁ? እድሜ ዘመኔን እናገራለሁ። ያድናል ብዬ እናገራለሁ። ገጠር ከተማ እሰብከዋለሁ። እኔስ በወንጌል እንዴት ታፍራለሁ? እድሜ ዘመኔን እናገራለሁ። ዓለም በልጁ ይጠቀለላል። በእርሱ የሚያምን ከፍርድ ይድናል። መከሩ ብዙ ሰፊ ነውና እኛም እንጨዳ አብረን እንስራ። ይህ ነገር እንጂ የምስራቹን ያልሰማ ሚስማ በመድረኮቹ። የኢየሱስ ቤቱ ሰፊ ነውና ሰው ይዳንበት ዛሬ እንደገና። በወንጌል አላፍርም፣ በወንጌል አላፍርም። በወንጌል ያድናል ብዬ እናገራለሁ። ገጠር ከተማ እሰብከዋለሁ። እኔስ በወንጌል እንዴት ታፍራለሁ? እድሜ ዘመኔን እናገራለሁ። ያድናል ብዬ እናገራለሁ። ገጠር ከተማ እሰብከዋለሁ። እኔስ በወንጌል እንዴት ታፍራለሁ? እድሜ ዘመኔን እናገራለሁ። ወንጌል ያሸንፋል። ወንጌል ይታደጋል። ወንጌል ወንጌል ሰው ያደርጋል። ወንጌል ይለውጣል። ወንጌል ወንጌልን ይዞ የምን መፍራት? ተናገር እንጂ ላልሰሙት ቤት ወንጌልን ይዞ የለም የዋላ መሄድ ነው እንጂ ከኢየሱስ ጋር የምስራቹን እየሰበከ በሽተኞችን እየፈወስ ኢየሱስ ሰጥቶን ሄዷል አደራ። ተነስተን ዛሬ ወንጌል እንስራ። በወንጌል አላፍርም፣ በወንጌል በወንጌል አላፍርም። በወንጌል ያድናል ብዬ እናገራለሁ። ገጠር ከተማ እሰብከዋለሁ። እኔስ በወንጌል እንዴት ታፍራለሁ? እድሜ ዘመኔን እናገራለሁ። ያድናል ብዬ